መሳሳም እንጀምር ለል እሺ አዳን ድረስኩ አስቸጋሪ ነው እንግዲህ የፍቅር ግንኙነት ውስጥ ያሉ ሰዎች አብዛኛው ዓለም ላይ በተጠናው ጥናት ከንፈር ለከንፈር መሳሳሙ ትልቅ ቦታ የሚሰጠው ነው ጥልቅ ስሜትም አለው በጣም የሚቀራረቡበትም የኔ ብቻ ነው ለሚሉ ሰው የሚያደርጉትም ነገር ወይም ያላቸውን የፍቅር ጥልቅ ስሜት የሚገልጹበት መንገድ ነው እና ብዙ ጊዜ ፈርስት ኪስ የመጀመሪያ መሳሳም አትረሳም የሚሉ ሰዎች አሉ በተለየ ሁኔታ የሚያስታውሱ ሰዎች አሉ እንደ ባህል ደግሞ እኛ ሀገር ላይ የከንፈር ወዳጅም የሚባል አለ አይደል? የከንፈር ለከንፈር ያለውን መሳሳም በተመለከተ ለመግለጽ ነው። በቅርቡ እንግዲህ ያው ከአሪ ብሔረሰብ ጋር በተያዘ ከንፈር ለከንፈር እንደሚሳሳሙ ተመልክቻለሁ። ማንኛውንም ሰላምታ እናትና ልጅም ማህበረሰቡ እንደዚህ አይነት ባህል አለውና ይሄ በተለየ መንገድ መጠናት አለበት ምክንያቱም እዚህ ቢቢሲ ያወጣው ቪዲዮ ነውና በመሳሳም ላይ ጥናት ያደረገች አንድ ባለሙያ አለች እና በተለያየ ዓለማችን ክፍል ውስጥ ያለው ባህል ለመሳሳም የሚሰጠው ቦታ እና ከፍቅር ግንኙነት ጋር በተያያዘ በተለያየ ማህበራዊ መስተጋብሮች ውስጥ ምን ይመስላል የሚለው ያጠናች ናትና ለየት ያሉ ባህል ምላቸውን ተመልክቻለሁ ብላ የገለጸቻቸው ማሉ ይሄኛው እንግዲህ ሊኖር ይችላል ሌላ ማካባቢ ሀገራችን ላይ በተለይ ማህበረሰብን የሚያጠኑ ባለሙያዎች ቢያውት ለየት ለየት ያሉ ባህሎችን ልናገኝ እንችላለን። ከዛው እንግዲህ ህፃኑን በተፈጥሮ የከንፈር መነካካትን ምን ወደው ነገር ነው የሚለው ነገር ተገልጿል። ጡት ከመጥባት ጀምሮ ከንፈሮቻችን ልክ ወደ ጡት ሲሄዱ ወተት እንደሚያገኙ በደመ ነፍስ የሚያቀው ነገር ነው አንድ ጨቅላ ህፃንና ያ ነገር ከንፈርና የሆነ ነገር የሆነ አካል መገናኘቱ ይዞት የሚመጣውን ነገር በደመ ነፍስም ከህፃንነት ጀምሮ እየተረዳን ያደግነው ነገር ነው የሚለው ነገር ተጠቅሷል። ከዛው ጪ ደግሞ የወላጆች አመጋገብ ነው እንዳሁኑ ምግብ ተፈጭቶ ለሞ ለህፃናት ምግብ ተብሎ ተዘጋጅቶ ሳይቀርብ በፊት እናቶች ምን ያረጋሉ አላምጣው ለልጆቻቸው ይመግባሉ አፋቸው ውስጥ ያለው ማለት ነው ነው ወፍ እንደምታደርጉ ወፍ እንደምታበላው በእንስሳትም እንዴት አይነት ነገር አለ በሰዎችም እንዴት አይነት ነገር አለ እና ይሄ ኢቮሉሽን ቲዮሪ ተብሎ የከንፈር የመሳሳም ነገር ከየት መጣ የሚለውም የሰው ልጅ ከጦጣ ዝርያ ነው የመጣው ከሚለው ጋር በማገናኘት ያጠኑ ሰዎችም ይሄም የተወረሰ ነው የሚለውን ለመግለጽ ይሞክራሉ ማለት ነው። ሌላው ከንፈሮቻችን በጣም ሴንሲቲቭ ናቸው። ስስ የሆኑ ወይም ደግሞ ለስሜት ቁርኝት ቅርብ የሆኑ ቦታዎች ናቸው የሚለውን ነገር ለመግለጽ ሞክረዋል። ብዙ ነገር ምንድነው ያው አብዛኛው የሰውነታችን ክፍል ይሸፈናል ፊታችን አይሸፈንም በልብስ አሁን ዘመናዊ በሚለው ማህበረሰብ ውስጥ። ስለዚህ አንድ ዊሊያም ጃንኩዌክ የተባሉ አንትሮፖሎጂስት ናቸው ምን ብለዋል አለባበሳችን የተጋለጠ በሆነ ቁጥር የመሳሳም እድላችን ዝቅተኛ ይሆናል በጣም ልብሶች በለበስን ቁጥር ደግሞ የመሳሳም እድላችን ይጨምራል ብለዋል። ራቆትን ለምሳሌ ብትወኝ ወይም ትንሽ ልብስ ጣል ያደረግሽ አጥንተው ነው እንግዲህ እነሱ ጣል ያደረገ ማህበረሰብና ይሄ በደንብ የለበሰ ማህበረሰብ ከመሳሳም የከንፈር ለከንፈር ከመሳሳም ጋር ያለው ነገር ይለያያል። ልብስ ስትለብሺ የበለጠ ወደ ከንፈር ልትጂ ትችያለሽ ማለት ነው ምክንያቱም የብቸኛው ተጋላጭ ክፍል ከሰውነትሽ የሚታየው ፊትሽ ነው ከፊትሽ ደግሞ ከንፈርሽ አለ የሚለውን ነገር እንግዲህ አጥንተው እነሱ በተለያየ ማህበረሰብ ውስጥ ይሄንን ነገር አሳይቷል። ከዛው እጪ ግን ይሄ ከቦታ ቦታ የሚንቀሳቀሱ አድነውና ምግባቸውን ለቅመው የሚበሉ ጎሳዎች ይኖራሉ በእነሱ ላይም የተጠና ጥናትም ተመልክቷል። እነዚህ ሰዎች ላይ ያለው ሁኔታ እንግዲህ አብዛኞቹ ሲታዩ እነሱም የአለባበሳቸው ሁኔታ እርቃን የሚባል አይነት ነገር ነው እና እነሱ ያላቸው ይሄ ብዙም የመሳሳም ልምድ እንደሌላቸው ተጠቅሷል። ምክንያቱም አብዛኛውን ነገራቸው የሚታዩት ነገር ነው የሰውነት ክፍላቸው ነው ያሉ ስለዚህ ያን ያክል ይሄ ሴንሲቲቭ አይደሉም ነው ከንፈር ጋር ሄዶ ለመሳሳም የሚለውን ለማንሳት ሞክረዋል። ነገር ግን ልብስ ስትለብሱ ብቻኛው ለስሜታችሁ ቅርብ የሆነው ቦታ ይሄ ለመነካትም ቅርብ የሆነው ቦታ የሰው ልጅ ፊት በተለይ ከንፈር ነው የሚለውን ገልጸዋል አጥኚው። በሁሉም ባህል ውስጥ እንግዲህ
ማለት ይቻላል ግማሽ አክሉ ማህበረሰብ ወይም ግማሽ አክሉ ባህል ውስጥ የከንፈር መሳሳም ባህል አለ። በ168 ባህሎች ውስጥ በመላው ዓለም እኛ ፕሮፌሰር እንደገለጹት 46 በመቶዎች ከንፈር ለከንፈር መሳሳም በፍቅር ግንኙነት ውስጥ አለ የሚለውን አስቀምጠዋል። የማይሳሳሙ ባህል ባለባቸው ቦታዎች እንደዚሁ ሰዎች ከመሳሳፍ ባለፈ በብዙ መንገድ የስሜት መቀራረብን ቁርኝታቸውን የሚገልጹበት መንገድ አለ ተብሎ አንዱ ይሄ ሼርል ክሪሳን የተባለች ዘ ሳይንስ ኦፍ ኪሲንግ በሚል ጽሁፏ ላይ እንዳሰፈረችው አንድ ለየት ያለ ባህል ማስተዋውሰው የሆነች ደሴት ውስጥ የሚኖሩ ናቸው እና ወንዱ ከፍ ያለ ቦታ ላይ ይቆምና ሴቷ ዝቅ ትላለች ማሽተት ነው እና በማሽተት ፊቷን እንደዚህ ቆሞ ይሄ እንዴት ነው የሆነ እንስሳ ምናምን ልጃቸውን የሚያሸቱ ወይም እንስሳ ለእንስሳ ይሄ በማሽተት የሚግባቡ ጠረንን በመሳብ የሚግባቡ አሉ አይደል? ልክ እንደዛ ሁሉ በማሽተት ስሜታቸውን ይገላለጻሉ። ይሄ ለየት ያለ ባህል ሆኖ አግኝቻለሁ ስትል ገልጻለች። ሌሎቹ ደግሞ አይላይን በመታየት ፈጠጥ ብሎ መታየት ጥልቅ ስሜትን ይገላለጻሉ የሚል ይህንንም የጠቀሰችው አለ። የግድ ይሄ መሳሳም የሚባለው ነገር ሁሉም ማህበረሰብ ውስጥ ላይሰራ ይችላል። ግን አንዳንድ ማህበረሰብ ውስጥ ደግሞ በተለያየ መንገድ በመተቃቀፍ ሊሆን ይችላል፣ በተለያየ ሁኔታ ብቻ ያላቸውን ፍቅር የሚገላለጹበትን መንገድ አለ። አብዛኛው ማህበረሰብ ውስጥ መሳሳም ከንፈር ለከንፈር በፍቅር ግንኙነት ውስጥ ቦታ ቢኖረውም ግን ሌሎች መንገዶችንም የሚከተሉ ሊኖሩ ይችላሉ። ዋናው ነገር ግን ጥልቅ ስሜቶች ያ ሰው የኔ ብቻ ነው የሚለውን ነገር ለመግለጽ ታማኝነትን የምታሳይበት መንገድ ነው። ዋናው ነገር የሚያግባባን መሳሳም በሚለው ላይ የሚለው ተጠቅሷል። ግን መሳሳም ደግሞ ከጊዜ ወደ ጊዜ እየጠፋባቸው የመጡ ሁኔታዎች አሉ። ለምሳሌ በሽታና ወረርሽኝ በዋናነት ተጠቅሰዋል። ወረርሽኞችና በሽታዎች ሲመጡ በሽታ እንዳይተላለፍ በሚል ክልከላዎችን ያደረጉና ይሄ ባህል እየቀረ የመጣበት ሁኔታ ተመልክተዋል በጥናታቸው ውስጥ። አሁን በእኛ ባህል ውስጥ ከተማ አካባቢ ላይ የተለመደው ጉንጭ ስትሳሳሚ ጉንጭና ጉንጭሽ ነው እንጂ ከንፈርና ጉንጭ ማገናኘት ቀርቷል አይደል? ይሄ ዝም ብሎ የውሸት መሳሳም ይመስል ማለት ነው። ገጠሩ አካባቢ ላይ ግን በደንብ ምራቃቸው እስኪነካሽ ድረስ አገጭሽን ይዘው ነው እያገላበጡ የሚስሙሽ። ይሄ የተለመደ ባህል ነው አሁንም ድረስ አለ። ግን ወደ ከተማው አካባቢ ስትመጪ ጉንጭና ጉንጭ ማገናኘት ነው እንጂ አሁን የትከሻ ነው ሊሆን የሚችል። ከዛ ደግሞ ወደ ትከሻ አሁን ደግሞ እንዳየ ነው አለም አቀፍ ቀርቷል። አሁን ደግሞ ወረርሽኝ ነው ወደዛ እየመጣን ነው እና ይሄ ወረርሽኝ እንዲያውም የሚቀጥል ከሆነ ለረጅም ጊዜ ተብሏል እኮ ሰው ልጅ እንደ ድሮ መሳሳምን መተቃቀፍም መጨባበጥንም ሊረሳው ይችላል። ሰው ልጅ ድሮ ይሳሳም ነበር ሊባል ይችላል ወደፊት። እንዲህ አይነት የቀደሙት ትውልዶች እርስ በርስ ይሳሳሙ ነበር ተብሎ እንደ ታሪክ ይወራል። የወረርሽኝ አጋጣሚዎች እንግዲህ የነበሩ ጥልቅ ስሜቶችን መገለጫ መንገዶችን እያጠፉት ምን ያክል እንደሚመጡ አጥኚዎቹም ተመልክተዋል። እንግዲህ በሰው ልጅ ማህበራዊ ግንኙነት ውስጥ ትልቅ ቦታ አለው መሳሳም የሚለውን ግን ለማሳየት ሞክረዋል። የተባለው ነው እንግዲህ የሰው ልጅ በስብጥር ውስጥ ይኖራል። ከከተማ እስከ ደን ውስጥ ድረስ የሚኖሩ ሰዎች አሉ በራሳቸው እምነት፣ ባህል፣ በራሳቸው የኑሮ ዘዬ ውስጥ እና የማህበረሰብ አጥኞች ብዙ ይፈልጋሉ እነኚህ ሰዎች ከየት አመጡት ይሄን አለባበስ፣ ይሄን ሰላምታ አሰጣጥ፣ ይሄን የፍቅር አገላለጽ፣ ይሄንን የልጅ እንክብካቤ የሚለው ላይ ሁልጊዜ ነው ማያቋርጥ ጥናት ይደረጋል። የማህበረሰብ አጥኞች ብቻ ሳይሆኑ አብረው ደግሞ ስነ ልቦናውንም ሌሎች የህክምና ጉዳይን መሰረት ያደረጉ ነገሮችን ከሰው ልጅ ስልጣኔ ጋር በደም ምን ያክል እያደገ ሊሄድ እንደሚችል እየተቀየረ እንደሚሄድ ጣፋም እንደሚችል ወደፊት ደግሞ ትንበያም እኮ ይቀመጣል። በምን አይነት መንገድ ደግሞ ይመጣል ይሄ ለምሳሌ ፍቅርን መገላለጹ የሰውነት አካልን መሰረት ባደረገ ብቻ ሊሆን ይችላል፣ ሌሎች አማራጮችም ሊኖሩ ይችላሉ የሚለውንም እንድናስብ ያደርጋል። ቴክኖሎጂ እኮ አሁን እንደዛው አድርጎታል። በርቀት ያለ ሰው እንግዲህ ተግባብቶ ተነጋግሮ ጨርሶ በማውራት ኢሞጂ እኮ ሲመጣ እንደውም ወደ ኋላ ተመለስን የተባለው የድሮ የዋሻ ውስጥ ስዕሎች ነበሩ አይደለ? ስሜትን ለመግለጽ መራመድን፣ መቀመጥ፣ መሳቅ የተቀመጡ ምልክቶች ነበሩና ወደ ኋላ ኢቮሉሽን አደረግን አይነት ነገር የሚል እንትን አይቼ ነበር። አዎ ቢሆንም ግን ይሄንን የምንገልጻቸው ስሜቶች አሉ አይደል? ለምሳሌ የሆነ ሰው በፍቅር ሲያይሽ እኮ አይኑ ያስደነግጣል፣ አይኑ ያስደነግጣል ይባላል። ድሮ ሰዎች ፍቅር ሲይዛቸው አንዱ የሚናገሩት ምልክት አይኑን ማየት ፈራሁ፣ አይኗን ባይኔ ለሆነ ደቂቃ ማየት። እነዛ ጎሳዎች ግን በደንብ ነው የሚታያዩት።
የሚወዱትን ሰው ነው አይደል? አዎ የሚወዱትን ሰው በደንብ መታየት ማለት አገኝባቸዋለሽ። ይሄ ባለፈው አሁን ከአፍንጫ ቅርጽ ጋር ተያይዞ አንድ በደንብ ሰፊ ጥናት ተደርጎ ነበር። አፍሪካውያን ለምን አፍንጫቸው ሰፊ ሆነ? እና እነዚህ ደግሞ ነጮች ወይ ማሮፓ አካባቢ ደግሞ ለምን ጠባብ አፍንጫ ኖሯቸው ሚል ከበቃ ካየር ንብረቱ ጋር በተያያዘ ወደ አይምሮ የሚገባው የአየር መጠን በተፈጥሮ ራሱ መመጠን አለበት እና ሙቀት አካባቢ ስትኖሪ አይምሮሽ ቀዝቀዝ እንዲል የሚገባው አየር ሰፋ ማለት አለበትና የአውሮፓውያን አየር በጣም ቀዝቃዛ ነው። ስለዚህ በእኛ መጠን ከገባ ይቀዘቅዛል። ብሬን ፍሪዝ የሚባለው ያጋጥማቸዋል አይምሮቸውና በሂደት እየጠበበ እየቀጠነ ሄደ ነውና ቀለል አድርገሽ የምታያቸው ነገሮች ላይ እንደዚህ ሰፋ ያለ ጥናት ሲደረግ አሁን ብዙ ጊዜ የምመለከታቸው ለምሳሌ ዝም ብለሽ ሰው ከሚያረጋው ነገር በመነሳት በጠርሙሱ ይሆንልኝ አትቅጅልኝ በብርጭቆ ይልሻል ሰው አይደል? አልኮል ነገር መስተንግዶ ቤትም ቤት ውስጥም እና ምን ብለው ያስቀምጡታል ሙያተኞች ለምሳሌ ከነ ጠርሙሱ የሚጠጡ ሰዎች በልጅነታቸው ያልጠቡ ናቸው እና እዚህ አፋ አካባቢ ያለ ከንፈር አካባቢ ያሉ ምንድነው ህዋሳቶች አልተነቃቁ ናቸው እና ካደጉ በኋላ ያጡትን ነገር በመንከባከብ እንዲነቃቃ ማድረግ ይፈልጋሉ እና ሲጠጡም የሚጠጡትን መጠጥ ብቻ ሳይሆን የሚያዝናናቸውና የሚያስደስታቸው እርካታ የሚሰጣቸው በደንብ መነካካቱ ካፋቸው ጋር የሆነች ስታይልም ሊኖራቸው ይችላል። እኛም የሰው ልጆች እንግዲህ የከንፈር መሳሳም ከህፃነታችን ጀምሮ ያደገብን እንደሆነ እኮ ነው እዚህ ላይ የተጠቀሰው። ጡት ከመጥባት የጀመረው ነገር እያደገ እንግዲህ በምንድነው ታስደስች ራስሽን የሚለው ነገር ፖዚቲቭ የሆነ እንትን ሪዋርድ ታገኝበታለች ነው። ልክ እንደዛ ስትሄጂ የምታገኙ ጥሩ ምላሽ አለ የሚለውን ለመግለጽ ያክል ተሞክሯል። ይሄ ዲጂታል ጌና ላይ ያው እሱን ዘፈን ሲዘፍን አንድ አድናቂው የሆነ ቪዲዮ ተለቆ ተመልክተን ነበር አይደል? ምሽት ቤት ይመስላል። አዎ ሄዳ ሰማዋለች። ከዛ እሱ የሰጠው መልስ ገርሞኛል። ያው በጣም ስላደነቀች ነው። ለነገሩ በእኛም ሀገር ባል ከንፈር ለከንፈር ስለምንሳሳም ችግር የለውም። ላረጋጋ ምንም የተለየ አዲስ ነገር አልተፈጠረም ነው። እንደዛ ብሎ ንቆ ቢያልፈው ይሻላል። በቃ ለእኔ ደስ ይላል እኮ ስሜት የለውም ለእኔ ነው። በቃ እሷ ይሄ ከንፈር ለከንፈር መሳሳም ከተማ አካባቢ እንዴት ሄደሽ ዝም ብለሽ ልስሚ አችም አይደለም? ጥሩ ምላሽ ማግኘት አለብሽ፣ ወይም ደግሞ ያንቺ የሆነን ሰው ነው ሄደሽ ምስሚው። ያን ካደረግሽ ደግሞ ሰውየው ባልፈለገው ሁኔታ ለዛውን ባለ ትዳር የሆነ ሰውዬ የሚመጣው ምላሽ ጥሩ አይሆንም፣ ቤተሰቡንም የሚረብሽ ነው። ግን እሱ በቃ ሴንስ የሚሰጠኝ ነገር አይደለም ነው። በተቃራኒ ጾታ ግንኙነትም የሚታይ ነገር አይደለም። እኛ ማህበረሰባችን ውስጥ በቃ እንደ ማንኛውም እንደ መጨባበጥ የምናደርገው ነገር ነው አመላለሱ። የሱ ክሊፕ ውስጥ እዛ ባህል ውስጥ ማለት ነው ከቤቱ ልኳቸው ሲገናኙ ሲሳሳሙ ይታያል። እንደተባለው ነው ወፍ እንዳገሯ ትጮሃለች ነው። ስሜት እንዳይሰጠን የሚያደርጉን ለተለተ ልምምዶሾች እና ብዙ ሰው የሚያደርገው ነገር ከሆነ እኮ አናወራው። መጨባበጥ ለምሳሌ ሊያስገርም አይገባም። እስያውያን ለምሳሌ ጃፓንና ቻይና ጋር ብትሄጂ ግን መጨባበጥ በፊትም የላቸውም። ከአንገታቸው ጎንበስ ይላሉ፣ እጃቸውን ደረታቸው ላይ አድርገው። አሁን ልክ ኮቪዱ ሲመጣ ለእነሱ አልገረማቸውም፣ እኛ ተገረምንበት። እንደተባለው ይሄ ከፍቅር ጋር የኔ ነው ከምትዩ ሰው ጋር የምናደርጋቸው ምናልባትም አደባባይ ላይ ማናረጋቸው ሌሎች ነገሮችን በተመለከተ ግን ከማ ጋር መቼና የት ነው ያረኩት የሚለው አንዱ መስፈርት ይሆናል። ስለ መግባባት ማለት ስለ ጉርሻ መጎራረስ እኛ ጋር አሁን በጣም ኖርማል የሆነ ነገር ነውና ስለ ጉርሻ እየነገረችው እና አሁን እኔ አንድ ሴት ብታጎርሰኝ በምንም መልኩ ከሌላ ነገር ጋር መተርጉም የለብኝም ማለት ነው ብሎ በጣም አጥብቆ ነው የጠየቀ የነበረው ልጁ። እና ስታጎርሰኝ ምንም ይሄ ወዳኛለች ወይም ፈልጋኝ ነው ወይም እኔ ለማማለል እየጣረች ነው ብዬ ልወስደው አልችልም ማለት ነው? አይ አትችልም። በቃ ጉርሻ ምንም ዝም ብሎ የጥሩ ስሜት ወይም አብሮ የመብላት አንዱ ክፍል ነው ተብሎ ሲያስረዱት ማመን ነው የከበደው ስላልኖርሽበት ማለት ነው። ለእኛ አንድ ሰው መጥቶ ቢያጎርስሽ አመስግነሽ ትቀበያለሽ፣ በቃ አለቀ። ሌላ ቦታ ሄደሽ ደግሞ ሌላ ባህል ውስጥ ያለን ሰው ብታጎርሽ ምን ፈልጋ ነው እንጂ ከኔ ልትበይ ትችይበታለሽ ነው። ብዙ አካባቢዎች የተለያዩ ነገሮች ይኖራሉ። ለምሳሌ መጣቀስ ከሆነ ቦታ ሆነ የሆነ ሰው ቢጠቅስ የሆነ እኮ ምልክት አለው አይደል? ሌላ ቦታ ላይ ደግሞ ሌላ ምልክት ሊኖረው ይችላል። አናቅ በእጅ የሚሰጡ ምልክቶች ሊኖሩ ይችላሉ። የማማለል ምልክቶች ይኖራሉ። ወይም ሁሉም ማህበረሰብ የትም ቦታ ሊያረጋቸው የሚችላቸው ነገሮች ይኖራሉ። ዞሮ ጥናቱ ይቀጥላል። እንደነኛ አይነት ጥናቶች ይቀጥላሉ። በየዘመኑ ግን የሚሰጡት ትርጉም ይለያያል። በየአካባቢው በየዘመኑ። እሺ